እንግዲህ ታሪክ ወደ ኋላ ያለ ነገር ነው። ወደፊት ደግሞ አዲስ ነገር አለ ሁሉ ጊዜ። እኛ ወደ ኋላ እየሄድን ከታሪክ እንማራለን ወይስ እናቆራለን? በታሪክ سنደባደብ እንኖራለን ወይ? ታሪኩን እንደ ታሪክ እንቀበለዋለን ወይስ ዛሬ ላይ መጥቶ ለጣላን ይቀበል? ዛሬ ላይ መጥቶ ለደባደበን ይቀበል? ዛሬ ላይ መጥቶ ሊከፋፍለን ይቀበል ወይ? ታሪክ የምንማረውን በጎ ነገር ከታሪክ መማር አለብን። መጥፎ ነገር ተሰርቶም እንደሆነ እንማርበታለን። ያ መጥፎ ነገር ተመልሶ እንዳይመጣ ቦዝ ወይስ ነው። ምክንያቱም ታሪክ የጨቋኞች ብቻ ሳይሆን የተጨቋኞችም ነው። ታሪክ ያሸናፊዎች ብቻ ሳይሆን የተሸናፊም ነው። አመዛዝኖ ነው የሚሄድ መሄድ ያለበት። ታሪክ ባላንስ ኦፍ ሂስትሪ ነው የሚለው። ታሪክ ሚዛን ላይ ያስቀምጣል ይላል። ለምሳሌ ድሮ በአዲስ አበባ ዩኒቨርሲቲ በታሪክ አንደኛ አመት በታሪክ ጥሩ ግሬድ ያመጣ ነው ህግ ትምህርት ቤት የሚገባው። አሁን ተተውታል። ለምን? ከዛ መጥፎውንም ጥሩውንም ተምሮ ስለሚመጣ ሚዛናዊ ሊሆን ይችላል በሚል ነው። እና ታሪክ ሚዛን መሳት የለበትም። ታሪክ በአንድ እግሩ ብቻ መቆም አይችልም። በሁለት እግሮች ነው መቆም ያለበት። ባላንሱ ተጠብቆ ማለት ነገር ነው። ፕሮፌሰር ያሉት በጣም አስደናቂ ነገር ነው የተናገሩት። ታሪክ የጨቋኙም የተጨቋኙም ነው፣ ያሸነፈውም የተሸነፈውም ልክ ታሪክ ነው። ታሪክን ያሸነፉንንም የረገጡንንም ያዋረዱንንም ያከሰሩንንም እንዴት እናስተውሳቸው? ልክ አሜሪካኖቹ እንዳደረጉት የባሪያ ንግድ አሁን በአሜሪካ የለም። አሜሪካ ነጻ ሀገር ናት፣ ዲሞክራሲ ሀገር ናት። አንድነቷንም አጠናክራ ምትኖር ሀገር ናት። ነገር ግን እስከዛሬም ድረስ የባሪያ ንግድ ላይ ተሰማርተው የነበሩ ሰዎች ትምህርት ቤት በስማቸው ተሰይሞላቸው አለ። ይህን እንዴት እናስተውሰው? ወደ ሀገራችን አምጥተን ክፉ የሰሩትን ሰዎች መንገድ ብንሰይምላቸውስ? ሀውልት ብናቆምላቸውስ? ምንድረው ክፋቱ? ታሪካቸውንም በዛው እያስታወስ። እኔ እንደ ታሪክ ተመራማሪነቴ እንደ ታሪክ ጸሐፊ ቅድም ያልኩሽ ባላንሱን መጠበቅ ያለብን ይመስለኛል ያልኩሽ ለዚህ ነው። ለምን አሁን ያ ሀውልት ካልቆመለት ምን እንደሰራ እንዴት እናውቃለን? ለምን ከሱ የምንማረው ሁለቱንም ነው ብዬሻለሁ። ጨቁኗል፣ ለእርዛትና ለድህነት አብቅቷል። ይሄ ስታቹ ቆሞለታል። ያ ከስዳ ስታቹ ኦ እኚህ ሰውዬ እኮ በዚህ ጊዜ እንዲህ አርገው ነበር የኢትዮጵያን ህዝቦች እና ሀውልታቸው በዚህ ቆሟል። በዛ በሌላ መልኩ ደግሞ አይ በነበሩበት ጊዜ እኮ እንዴት አርገው ወደ ስልጣን እንደመጡ ምን አይነት ምክንያት እንደተጠቀሙ ምን አይነት ሰዎችን እንዳሰባሰቡ የምንማርባቸው ሰውዬ ናቸው። አዎ እንላለን። ሁለቱንም ፖዚቲቭ ሳይድ ኔጌቲቭ ሳይድ እንማርበታለን። እና ስታቹ ሊቆምለት የሚገባው ሰው ሁሉም አይደለም። መሪዎች ለምሳሌ ምን ሰሩ በዚያን ጊዜ የሚለውን በትክክል ስለሚያንጸባርቅ ምን ጥሩ ነገር ሰሩ፣ ምን መጥፎ ነገር ሰሩ የሚለውን እናያለን። በእርግጥ አሁን ለምሳሌ አጼ ምኒልክ ሀውልታቸው ጊዮርጊስ ነው ያለው። በአድዋ ጊዜ ሰውን አሰባሰቡ፣ የኢትዮጵያን ሕዝብ በሙሉ አሰልፈው ሄዱ፣ ድል አደረጉ፣ ተመለሱ። ድል አድርገው ሲመለሱ ጫፏንም ቆርጠው ደግሞ ለጣሊያን ስለሰጡ ይሄ ኮንትሮቨርሲ ነው እና ያንን እስከ ባህር በር ድረስ ለምን አልሄዱም እያሉ የሚያነሱ የታሪክ ጸሐፊዎች አሉ።
ኦኬ በሌላ መልኩ ደሞ እዚ አርሲ ውስጥ ጨለንቆ ውስጥ እንትን ውስጥ ጭፍጨፋ አካሂደዋል አዎ አካሂደዋል ኦኬ እንደነገርኩሽ እንግዲህ ለነዚ ለተጨፈጨፉ ታውልት ሲቋም ሲቆምላቸው ያንዳንዳችን ጸጉር ቆመ በጣም አስፈልግም ለምንድነው እንደዚህ ያደረገው እንደዚህ አይነት ንጉስ አይደለም ታሪክ ባላንስ አድርጎ ነው ያስቀመጠልን ሳቸው ባንድ በኩል አሰባሳቢ ኢምፓየር የሰሩ ነበሩ በሌላ በኩል ደግሞ ውስጡን የጨቆኑ የጨፈጨፉ አልሆነ ነገር የሰሩ ስለሆነ ይሄ አይነት ወደፊት እንዳይደገም ጥሩ ጥሩ የሰሩት እንዲደገም መጥፎ የሰሩት እንዳይደገም ለልጅ ልጆቻችን እያስተማርን ነው የምንሄደው እንጂ ለምንድን ነው ቅድም ነግሬሻለሁ history belongs both to the victors and the victims ብዬ ነግሬሻለሁ ለምን the victims ታሪክ ያጣሉ ከሁለቱም ነው የምንማረው ባላንስ አድርገን ነው የምንሄደው አሁን የጃንሆይ ሐውልት ተቆሟል አይደለ የት ነው የቆመው አፍሪካ ህብረት ውስጥ ነው አፍሪካ ህብረት ውስጥ መቆሙ ለኔ እንደ ታሪክ ተመራማሪና በተለይ የአፍሪካን ታሪክ እንደሚመራመር ሰውና ብዙ አመታት እንዳስተማረ ሰው እሳቸው በአፍሪካ አንድነት ምስረታ ላይ ያደረጓቸው አስተዋጽኦዎች ጉልህ ሆነው ይታያሉ በሰነድ ምንም መካድ አንችልም ምንም አይካድም በዚያ ውስጥ በአፍሪካ ደረጃ ትልቅ ስራ የሰሩ ሰው ናቸው ለምሳሌ አፍሪካ ህብረት በ1963 እዚ አዲስ አበባ 32 አገሮች ተሰብስበው ሲያቋቁሙ እሳቸው ሴንትራል ፊገር ነበሩ ከነ ኳሚ ንክሩማ ጋር ከነ ሁፌት ቧኜ ጋር ከነ ኬኔት ካውንዳ ጋር ሴንትራል ፊገር ነበሩ ምንሮቪያ ላይ 3 የአፍሪካ ሰው የአፍሪካ ህዝቦች በሶስት ቦታ ተከፍለዋል ብራዛቪል ግሩፕ አለ ካሳ ብላንካ ግሩፕ አለ ሞኖሮቪያ ግሩፕ አለ እሳቸው የሞኖሮቪያ ሞዴሬት ግሩፕ ውስጥ ነበሩ ሞኖሮቪያ ላይ ያደረጉት ንግግር የሚገርመው እስካሁን ድረስ ኮቴሽን ውስጥ አለ በታሪክ ጸሐፊዎች ዘንድ ምንድነው ያሉት Ethiopia knows one Africa only, and that is the African group, period. Below tanagaru. Hence in nagaru, Monrovia formula, zalko yewatta uba zamikniyatno. Ye Monrovia kamar no mi balo watarik. Ye Monrovia kamar, ashenfo watta. Brazzaville group yewonutin, Hufet Bwanye, Nkenet Kaunda, ነዚ ሌሎች ሰዎች ሌሎች አገሮች የግብጽ የናይጄሪያ ሁሉም ተስማሙበት ከዛ በኋላ ነው አፍሪካ የአፍሪካ መሪዎች ጉብኝት ጀመሩ እዚህም መጡ ወደ ምዕራብም ተሄደ ታችም ሳውዝ አፍሪካም ሄዱ በጣም የሚገርመው except South Africa የPortugal ቅኝ ግዛትና South Africa በጣም አንጎላ ጭምር ችግር ላይ ስለነበሩ ዛሌዱም እንጂ ሌሎቹ ተሰባስበው በደንብ ተሰባስበው ለወደፊት የምናራምደው የአፍሪካ ነጻነት ነው ነጻ ያልወጡ አገሮች ነጻ መውጣት አለባቸው ብለው ተስማሙ ያስማሙ ሰው ናቸው ትልልቅ ሰዎችን ከተማ ይፍሩን የውጭ ጉዳይ ሚኒስቴር ልከው ሌሎች አፍሪካ ሀገሮች ሲጣሉ ያስታረቁ ሰው ናቸው ለዚህ የሳቸው ስታቹ ከነ ኳሚ ንክሩማ እኩል መቆሙ በታሪክ እይታ ስለ ታሪክ ነው የምናወራው ባላንስ የሆነ ነገር ነው የምንናገረው ስለ ጥላቻ አይደለም መቆሙ ትክክል ነው እዚያ ውስጥ እና ጥሩ ስራ የሰሩ በአፍሪካ ደረጃ ናቸው በሌላ ጎኑም ደግሞ ቅድም እንዳልኩሽ እዛ ውስጥ ስታቹዋቸውን ስናይ ደግሞ በዚያን ጊዜ ረሃብ በጣም ጉስቅልና lots of beggars
የነበሩበት ጊዜ ስለሆነ ውስጥ የውስጥን ሁኔታ የውስጥን ኢኮኖሚ አላሻሻሉ ብዙ ጊዜ ደሞ ቤተ መንግስት አካባቢ ያሉትን የተንከባከቡ ደሃውን ኢትዮጵያ የረሱ ሰውም ናቸው ብለን ባላንስ አድርገን እናስተዋውሳቸዋለን። አዎ መቼም ሰዎች ፍጹም አይደሉም። ያው ሰዎች በተለያየ በስልጣን ጊዜያቸው የተለያየ ጥፋቶችን ይሰራሉ። አንዳንዶቹ ሆነ ብለው ይሆን ይሆናል፣ አንዳንዶቹ ካለማወቅም ይሆናል፣ አገርንም አድናለው ከማለት ይሆናል። ነገር ግን እኛ በባህሪያችን ኢትዮጵያውያን ቂመኞች ነንና ምን ጠላውን ምን ወደውን ብቻ ነው ማየት ደስ የሚለን ይባላል። ምን ወደውን ብቻ መጥፎ የሰሩትንም ሰዎች ቢዘከሩ ማስታወሻ ይኑራቸው እናስታውሳቸው ከሚረሳ ሁሉ ነገራቸው ይቀመጡ የሚሉ ሰዎች አሉ። እሱ አሁንም እንደ ታሪክ ተመራማሪ እንደ ምሁር እንደ ታሪክ ምሁር እና እድሜውን ሙሉ እንዳስተማሩ ሰው ለጠቅላይ ሚኒስትር መለስ ዜናዊ በአደባባይ ላይ ሐውልታቸው ቢቆም በደህንነቱ የኢትዮጵያ ደህንነት ብዙ ኪሳራ ክስሩናል ብዙ ጥፋት አጥፍቶናል ቢሉም ሰዎች ቢያማርሩም ለዛ ኃላፊ ለነበረው ለጌታቸው አሰፋ መንገድ ቢሰየም ሐውልት ቢቆምለት ምንድነው ችግሩ? ቂመኝነታችንን ትቶ ጭራሹኑ ሊያቀራርበን ይችላል፣ ጭራሹኑ ሊያስማማን ይችላል። ከአሜሪካ እንዳደረገችው የባሪያ ነጋዴዎች ሐውልት እንዳላቸው በሰዓቱ የነበረው እርስ በርስ ጦርነት እንዳይረሳ ብዙ ማስታወሻዎች እንዳሏቸው ምንም እንኳን ህመም ቢኖረውም ግን ደግሞ ጥቁሮች እስካሁን ድረስ እንዲያስታውሱት ወይም ደግሞ መላው ዓለምም ቢሆን የአሜሪካን ታላቅነት አሁን ላይ ሲናገር ከየት ተነስተው ነው ምን ሲሰሩ ነበር የእርስ በርስ ጦርነቱ ምን ይመስል ነበር ባሪያ ንግዱ እንዴት ነበር የሚለው ለማስታወስ እስከዛሬም ድረስ ቆሞላቸው እኛ ለመዳን ለመፈወስ ይሄን ማድረግ አለብን ብለው ያምናሉ እርሶ? አዎ በኢሞሽን ብቻ መመራት የለብን ዝም ብሎ ብቻ በእንትን በግልፍተኝነት መመራት የለብንም። አዎ አሁን እንዳልሽው አሁን የተናገርሽው ነገታቹ አሰፋም ሆኑ መለስ ዜናዊ ጥቁር ነጥባቸው አለ። ሜቢ ጥሩ ነገር የሰሩትም ነገር ደሞ ይኖራል። እንግዲህ የሰውን ኢሞሽን በሰው ኢሞሽን የሚመራ አይደለም ታሪክ። እንደዛው ነው የሚቀመጠው። ቅድም እንዳልኩሽ ባላንስ አድርጎ ነው የሚያስቀምጠው። ስለዚህ እኛ እኔ ለኔ ትልቁ ነገር ምንድነው ከዚህ የምንማረው የሚለው ነው። አዎ በጎ ጎኑንም መጥፎ ጎኑንም ነው የምንማረው። it's not only flying colors ዝም ብሎ ብቻ free ride እንደ ሰማይ ይሄ አይደለም። ታሪክ ይሄንን አይልም። በታሪክ እይታ ነው እኔ የማየው እንጂ በሰው ኢሞሽን ጥላቻና እርግማን ምናምን ካልሽ እኔም ወደዛ ነው የምገባው ማለት ነው። ምንም እንትን አይደለም። ግን ታሪክ ይሄንን አይልም። ታሪክ እንዳልኩሽ ሚዛናዊ ነው። ሚዛናዊም ሆኖ እንዴት መጥፎ ነገር መስራቱን እንዴት እናስታውሳለን? እንደዛ ካላደረግን እጅና እግር የቆረጠ ስቃይ ያሳየ ይሄ ነው። ሁለተኛ ስቃይ ማሳየት የለብንም። ይሄ ነገር አሁን ሶስተኛ ተዘጋ አይደለም ማዕከላዊ ይሄ ተዘጋው በዚህ ምክንያት ነው ብሎ ቁጭ አርጓል። አሁን እስታቹ ተቀምጦ እዛ እነዛ ሰዎች እስታቹ ተቀምጦ ይሄንን ሲሰሩ የነበሩት እነዚህ ናቸው ቢባል ለኔ እንደ ታሪክ ተመራማሪና ታሪክ እይታ ልጆቼ ይማሩበታል፣ የልጅ ልጆቼ ይማሩበታል። ስለዚህ መደበቅ ይልቅ ከተደበቀማ ምን እንደሰራ ማናውቅም እኮ ጥሩ የሰራውንም መጥፎ የሰራውንም ልናውቅ ስለማንችል የታሪክ እይታ ሚዛናዊ ሆኖ ሁለቱን አንድ ላይ የሚያራምድ ስለሆነ በጣም ጥሩ ነው። አሁን ምዕራብ አፍሪካ ሴኔጋል ውስጥ ራፍቂ የምትባል አለች ከተማ፣ የባሮች ከተማ ነች። ታንኳዎች እንዴት ሲያጓጉዙ እንደነበሩ እንዴት በሰንሰለት ያሰሩ ሲያሰቃዩአቸው እንደነበሩ እንዴት ደሞ ወደ ባህር ሁሉ ሲወለውሏቸው እንደነበሩ የሚያሳይ ቁጭ ብሏል። እና
ለቱሪስት መስብነት ኦ ዚዝ አር ዘ ስሌቭ ሲቲስ ይያሉ እየዞሩ የሚያዩት ጉዳይ ነው። ስለዚህ ይሄ የታሪክ ትምህርት እንደነገርኩሽ መጥፎውንም ጥሩውንም ነው የሚያስቀምጠው። ጥሩ ጥሩ ነገር ብቻ ከሆነማ ኦ ፍሪ ራይድ አይገኝም በአለም ላይ። ይሄ ነው መልካም። እንግዲህ በመጨረሻ የወለጋ የታሪክ ሰነዶች ሚል የምርምር በወለጋ ያረጉት ጥናታዊ ጽሑፍ ልንለው እንችላለን ወይም የምርምር ጽሑፍ ነው። አዎ ረጅም ነው፣ ብዙ ምርምር አድርገውበታል። በተለይም ደግሞ ስለ በዚህ የታሪክ ምርምር መጽሐፍ ውስጥ ስለ የግብር ጫናዎች ምን ይመስሉ እንደነበረ በደንብ አድርገው የጻፉበት ነው። መጻፉትን ዛሬ አልዳሰስኩትም እኔ። ምናልባት ሰዎች ገበያ ላይ የለም? ገበያ ላይ አልቋል፣ አሁን ተሽጦ አለቀ አሉኝ። አፍሪካ ማን ነው የአዲስ አበባ ዩኒቨርሲቲ ነው ያሳተመው። አልሳንድሮ ትሪውልዚ የሚባል ከኔ ኮሊግ ጋራ ነው የጻፍ ነው መጽሐፉ። እና እኔ የአማርኛ ሰነዶቹን በትክክል ማንበብ ስለምችል በመጀመሪያ ደረጃ ሰነዶቹ የደርግን ጊዜ በደርግ ጊዜ ሊቃጠሉ ነበር እንዴት ነው ሰርቫይቭ ያረጉት ያልሽኝ እንደሆነ እንዴት ነው የተረፉት ያልሽኝ እንደሆነ የተረፉት አንድ ገበሬ ሳጥን ውስጥ አድርጎ አሸሸው ወደ ገጠር። ከዛ ነው ተሰብስቦ በትክክል የወለጋ ሙዚየም በጂዲአር ተሰርቶ ከዛ በኋላ ነው ወደዛ የመጣው። ጂዲአር የሰራበት ምክንያት እኔ በዘመቻ ጊዜ ለቀምት ላይ ነበርኩኝ። ያንን የታሪክ ቅርስ ማንኛውም ነገር እንዲሰባሰብ እንዳይቃጠል ይሄ የፊውዳል ነው ይሄ የቃልቻ ነው ብለው ሲያቃጥሉ ስለነበረ እነዚህን ቅርሶች በምንም አይነት እንዳይቃጠሉ እንዳሉ እንዲቀመጡ ብዬ በቤተ መንግስት እዛ የጠቅላይ ግዛቱ ቤተ መንግስት ጣሊያን የሰራዋለ እዛ ውስጥ አሳሽጌ ነበር ወደዚህ የመጣሁት። እሱ ሁሉ ተሰብስቦ ወለጋ ሙዚየም ውስጥ ገባ። ወለጋ ሙዚየም ውስጥ ያም ሰውዬ ያተረፋቸው ሰነዶች እዛ ገቡ። ትንንሽ ሰነዶችን ሌላ ሌላ ጋር ሰብስቤ ስለነበረ እሱን ከሰውየው ጋር በ1998 በፈረንጆች እንደገና ትሬስ አድርገን ወደ 5 ቮሊዩም አሰባስበን ጠርዘን ለነሱ 5 ለአዲስ አበባ ዩኒቨርሲቲ 5 ለኛ ደግሞ የሰነዶቹን መጻፊያ በደንብ በመጽሐፍ መልክ ለመቅረጽ አስቀርተን ሰራን። እና 300 ምናምን ገጽ ነው ይሄ ሰነድ። ከቤተ መንግስት ወደ ወለጋ ገዢዎች ሲጻፍ የነበረ ከወለጋ ገዢዎች ወደ ሚኒሊክ ቤተ መንግስት ሲጻፍ የነበረ በራሳቸው ማህተም የተደገፈ እንዳለ እንትኑን እንዳይለውጥ ፍሌቨሩን ያለበትን ሁኔታ እንዳይለውጥ አድርገን ቁጭ አድርገናል። ለመማሪያ ነው። ጥሩ እንትኖችም አሉ፣ ደብዳቤዎች መጥፎ ነው ብለው ሰውንም እንትን የሚሉ አሉ እዛ ውስጥ። ያ ሁሉ ቁልጭ ብሎ እንዲታይ እንደነገርኩሽ ሚዛናዊ የታሪክ ሰነድ ሆኖ ልጆች እንዲማሩበት በማድረግ ነው። አንዴ ደግሞ ይሄ እዚህ ውስጥ የምታየው በተለይ በኢኮኖሚው ደረጃ ወርቅ ነው የሚገበረው። የወርቅ ሰነዶቹ ደረሰኞቹ ሁሉ አይተሽዋል። እነዚህ ወርቆች ከየት መጡ፣ እንዴት መጡ፣ የት ገቡ የሚለውን ስለሚያሳይ በቤተ መንግስት በሰነድ ተፈርሞ የተሰበሰቡት ስለሆነ እነዚህ ህዝቦች የወለጋ ህዝቦች እና ሌሎቹም ለዚህ አዲስ አበባ አሰራርና አመሰራረት ለካ የወርቅ አስተዋጽኦ ነው ያረጉት
የገንዘብ አስተዋጽኦ ነው ያረጉት። የዝሆን ጥርስም ነበር። የዝሆን ጥርስ ነበር ልዩ ልዩ እነው ያደረጉት የሚል እይታ ነው ለታሪክ ተመራማሪዎችና እንዳልኩሽ እይታውን በዛ የሚያደርግ ሰው በቀላሉ አይደለም ቤተ መንግስቱ የተመዘግትን የተገነባው ተዋጽኦ አለበት ነው። አዎ በጣም አስደናቂ መጽሐፍ ነው። እንግዲህ ታሪክን የሚወዱ ሰዎች ታሪክን ማጥናት የሚፈልጉ ሰዎች ይሄን በጣም ጥልቅ ምርምር የተደረገበትን የወለጋ የታሪክ ሰነዶች የሚለውን መጽሐፍ እንዲያውት በዚሁ ጋብዛለሁ። እንደገና የሚያሳትሙት ከሆነ እንግዲህ እርሶ አልቋል ካሉ በመጨረሻ ማለት የሚፈልጉት ነገር ካለ ከዚህ ከታሪክ ጋር ተያይዞ በዚሁም ማስተካከው ታሪክና ፖለቲካ ቀደም እንዳልነው ተያይዘው የሚነግዱ ነገሮች ስለሆኑ አሁን ያለውን የፖለቲካ ሁኔታ እንዴት ያውታል ከታሪክ አንጻር? ወጣቱ ትውልድ ነው የሚረከበው ሁሉንም ነገር። ይሄ ወጣቱ ትውልድ ደግሞ ፍራስትሬትድ ከሆነ በጣም ጭንቅላቱም ይበላሻል። ጭንቅላቱ ከተበላሸ ደግሞ አገር ይበላሻል። መጥፎ ነው። ስለዚህ አሁን በተያዘው ሁኔታ በመክክር በጎ በጎ ነገሮችን በማስተማር እና ጠለቅ አርጎ ደግሞ ያለውን ሪሶርስ በአገሪቷ ያለውን ሪሶርስ ሼሪንግ በሚለው እይታ ይህንን ነገር ማብቃቃትና መንገድ ማስያዝ ያስፈልጋል። በጣም አመሰግናለሁ። አድሜ ስጦት ጤና ስጦት እዚህ ድረስ ስለመጡ በጣም አመሰግናለሁ። እሺ ተመልካቾቼ ፕሮግራሜን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በእያላችሁበት ጤና ይስጥልኝ። We'll be right back.